አሰላሙ አለይኩም ወራህመቱላሂ ወበረካቱ ኢትዮጵያ ማሻአላ ተመረከቱ እንግዲህ ብላጅ በቀሎ ይሄ ነው እንግዲህ ብላጅ በቀሎ ይባላል ይሄ ነው ማሻአላ ቀያው ደስ ሲል ማሻአላ ይሄ ደግሞ በርበሬ ይባላል ይብታቱት ማሻአላ በርበሬ ይሄ እንግዲህ ተመረከቱት ማሻአላ በአመት እንግዲህ እንግዲህ ሽንኩርት ተነቅሎ አሁን ደግሞ ይኸው በቆሎ ተዘራ። የምታወት ነው በርበሬ ተተከለ። አሁን ደግሞ ለክረምቱ ደግሞ አንድ የሆነ አታክል ደግሞ ይዘራል። መታጡት እንግዲህ ማሻአላ ማሻአላ ማሻአላ። አሰላሙ አለይኩም ወረህመቱላሂ ወበረካቱ ወረህመቱላሂ ወበረካቱ። ይኸው እንግዲህ የዘበና በላይ ሰርግ ጨፌ ታጅቢ ነው። ተመልከቱ እንግዲህ ሀገራችንና እንደዚህ ተብሎ ይሄ ይጎዘጎዛል። ፍራሻችን እንግዲህ ይሄን ይመስላል። ይሄ እንግዲህ ቦታው የምታዩት ነው፣ አምቦ ቦታ ይባላል። አምቦ ይሄ ደግሞ ይሄ ደግሞ ገብገባ ላይ የጫኑ ነው። ተመልከቱ ማሻአላ ዋው! ሀገራችን እኛ ደግሞ ይኸው በመኪና ልናስጭን ነው። አምቦ ቤት ይባላል ይሄ አምቦ ሸጠ። አጫጆቹ ናቸው። አሁን ኮበት እየተጫወቱ ነው። ተመልከቱ